ሰላም እንዴት ናችሁ? በዚህኛው ቪዲዮአችን ደግሞ የምናየው እንዴት ነው C++ መጻፊያና ኤዲትና ራን ማድረጊያ ኮምፓይል የምናደርግበትን ፓወርፉል የሆነውንና አንደኛ ደረጃ ላይ ያለውን C++ ፕሮግራም መጻፊያ ወይም ኮድብሎክ የሚባለውን ሶፍትዌር እንዴት ነው የምናወርደውና እንዴት ነው የምንጭነው እንላለን። አይዘር ማክ የምትጠቀሙ ልትኖሩ ይችላላችሁ፣ ላይኑክስ ኢንቫይሮንመንት የምትጠቀሙ ሊሆን ይችላል፣ እንዲሁ ዊንዶውስ ተጠቃሚዎች ሊሆን ይችላል። ሶስቱንም እንዴት አድርገን ዳውንሎድ እንደምናደርግ እናያለን። ግን ከነዛ ከሶስቱም ኦፕሬቲንግ ሲስተሞች አንደኛ ደረጃ ላይ የሚገኘውና C++ ለጀማሪዎችም ሊሆን ይችላል ወይም ደግሞ ለምሁራን ወይም ለሊቆች በቀላሉ ሁኔታ የምንጽፍበት በቀላሉ ኮዳችንን ራን ኮምፓይል የምናደርግበትን ሶፍትዌር እንዴት እንደምናወርድ እናያለን። እሱም ደግሞ ኮድብሎክ ይባላል። ኮድብሎክስ የሚባለው አዲስ የመጣ የC++ ፕሮግራም መጻፊያ ነው። የድሮም አለ፣ አሁን ደግሞ እንደ አዲስ ተሻሽሎ የመጣ ነው። ከኮድብሎክስ ውጪ በኢክሊፕስ የሚል ሶፍትዌር አለ፣ በሱ መጠቀም እንችላለን። ግን በጣም አሪፍና ቆንጆ የሆነው ኮድብሎክስ ስለሆነ ኮድብሎክስን ዳውንሎድ እናደርጋለን። በመጀመሪያ ዌብ ብራውዘራችንን ከፍተን ኢንተርኔት ያለን አለበለዚያ ከኢንተርኔት ቤት ሄደን ወይም ሶፍትዌሩን ዳውንሎድ የምናደርገው መጀመሪያ ጉግል ላይ ሊሆን ይችላል፣ ማንኛውም ኢንተርኔት መጠቀሚያ ላይ ሰርች በማድረግ ኮድብሎክስ ብለን ሰርች እናደርጋለን። ኮድብሎክስ ብለን ሰርች ካደረግን በኋላ ከምናገኛቸው ምርጫዎች ውስጥ ብዙ አይነት ምርጫዎች አሉ። ከምናገኛቸው ምርጫዎች ለምሳሌ እዚህ ጋር http source4.net የሚል አለ፣ www የሚል አለ። እኛ የምንፈልገው www.codeblocks.org ከሚለው ወይም ደግሞ ከዋናው የኮድብሎክስ ዌብሳይት ላይ ነው። ስለዚህ ከዋናው ኮድብሎክስ ዌብሳይት ላይ ዳውንሎድ የምትለዋን ሊንክ እንጫናለን። ከዛ በኋላ ዳውንሎድ የሚለውን ሊንክ ካገኘን በኋላ ከነዚህ በተኖች ውስጥ ዳውንሎድ የሚለውን እንፈልጋለን። ዳውንሎድ የምትለውን ክሊክ ካደረግን በኋላ እኛ የምንፈልገው ባይነሪ ሪሊዝ ነው። ዳውንሎድ ዘ ባይነሪ ሪሊዝ የሚላለ፣ ሶርስ ኮድ የሚላለ፣ ሪትራይቭ የሚላለ። ስለዚህ የምናወርደው ባይነሪ ለመጻፍም ለማየትም ቀላልም ምርጥና ጥሩ የሆነው ነው። ስለዚህ ዳውንሎድ ባይነሪ ሪሊዝ የሚለውን እንነካለን። ከዛ እሱን ከነካን በኋላ በፈለግነው አይነት አለለን። ዊንዶውስ ተጠቃሚ ከሆነን ዊንዶውስ ኤክስፒ ቪስታ 7 8 8.1 9 10 ለሆነ ዊንዶውስ ተጠቃሚዎች ለሆነ የመጀመሪያው ምርጫ አለን። የመጀመሪያው ምርጫዎቻችን አለ። ስለዚህ ከነዛ ምርጫዎች ውስጥ እኛ የምንፈልገው ሌተስት የሆነውን ኮድብሎክስ ሚንጂው ሴትአፕ የሚለውን exe የምትለውን እንጭናለን ማለት ነው። እኛ የምንፈልገው ይሄኛው ነው። በጣም አድቫንስድ እና ቀላል ሁሉንም ፕሮግራም እንጽፍበት ስለሆነ ይሄኛውን እንጠቀማለን። ስለዚህ ፎስ ሀብ ወይም ደግሞ source4.net የምትላለች ከሁለት አንዱን ክሊክ እናደርጋለን ማለት ነው። ይሄን ክሊክ ስናደርግ ቀጥታ ዳውንሎድ ማድረግ ይጀምራል ማለት ነው። ከዊንዶውስ ውጪ ተጠቃሚ ከሆነ ለላይነክስ ደግሞ 32 ቢት እና 64 ቢት ተጠቃሚዎች ካለን እዚህ ጋር ልክ እንደዛው ላይነክስ የምናወርድበት ቦታዎች አሉ። ከዛ በኋላ እዚህ ጋር አንደኛውን ቻናልን ማለት ነው። ላይነክስ ተጠቃሚ ካልሆነን ማክ ተጠቃሚ ከሆነን ደግሞ ማክ ተጠቃሚ እዚህ ጋር ማግኘት እንችላለን ማለት ነው ወደታች። ስለዚህ ያ ዳውንሎድ አድርጎ እስከሚቻል ድረስ እንጠብቃለን። እኔ አንድ ጊዜ አሁን ዳውንሎድ ስላደረኩትኝ ስለዚህ ዳውንሎድ ማድረግ ስለጀመርኩኝ አንድ ጊዜ ዳውንሎድ ይሆናል ማለት ነው። ከታች እንደምታዩት ኮድብሎክ 20.03 ሴትአፕ ዳውንሎድ እየሆነ ነው ማለት ነው። እኔ ዳውንሎድ ስላደረኩትኝ አልፈልግም፣ ስለዚህ ካንሰል አድርገዋለሁ። ዳውንሎድ ካደረግን በኋላ እንጭነዋለን ማለት ነው ደብል ክሊክ አድርገን። ከዛ በኋላ እሱን ጭነን ከጨረስን በኋላ ዴስክቶፓችን ላይ አፕሊኬሽናችንን እናገኛለን ወይም ደግሞ የጫንበት ቦታ ጋር ሄደን አፕሊኬሽናችንን እናገኛለን ማለት ነው። ልክ ጭነን ከጨረስን በኋላ ዴስክቶፓችን ላይ ኮድብሎክስ የምትል ወይም ደግሞ ቺን የመሰለች ምልክት እናገኛለን ማለት ነው። እሱን እንከፍታለን ደብል ክሊክ አድርገን። ከዛ በኋላ እሱን ከከፈትን በኋላ የመጀመሪያ ፕሮግራማችንን ራን እናደርጋለን ማለት ነው። ከዛ በኋላ ልክ ከከፈተልን በኋላ የምናገኘው እንደዚህ አይነት ላይሆን ይችላል። ባክግራውንድ ወይም ደግሞ ይሄ እዚህ ጋር ጥቁር የሆነው እናንተ ጋር ነጭ ይሆናል ማለት ነው። እኔ ጭኜ ስላስተካከልኩት ነው ማለት ነው። ምንም ችግር የለውም፣ አንድ አይነት ተመሳሳይ ነው። ከዛ በኋላ ልክ እንደዛ ካደረግን በኋላ የመጀመሪያ ፕሮጀክታችን ወይም ደግሞ የመጀመሪያ አፕሊኬሽናችንን እየሰራ ሴቭ እና የምናደርግበትን ከፍታለን ማለት ነው። እንደዛ ለማድረግ የምንፈልገው ከዛ በኋላ ከፈለግን አዲስ ፕሮጀክት በሰራ ቁጥር አዲስ ፕሮጀክት ክሬት ማድረግ አለብን። ስለዚህ ክሬት ኒው ፕሮጀክት ማለት እንችላለን እዚህ ጋር። አለበለዚያ ደግሞ ፋይል ጋር ሄደን ኒው
ፕሮጀክት ማድረግ እንችላለን ሁለቱም ተመሳሳይ ናቸው ስለዚህ ክሬት ፕሮጀክት እንለዋለን ማለት ክሬት ፕሮጀክት ስንል ይሄኛው ዊንዶውስ ይመጣልናል ስለዚህ እኛ እነዚህ ሁሉ አንፈልግም እኛ መስራት የምንፈልገው ኮንሶል አፕሊኬሽን ስለሆነ ኮንሶል አፕሊኬሽን ነክተን ጎ እንለዋለን ማለት ነው ምንም አይነት ፕሮግራም መጻፍ ከፈለግን ኮድ ካለ ኮንሶል አፕሊኬሽን ነው የምንጠቀመው ስለዚህ ጎ እንላለን ማለት ነው እሱን ጎ ካደረግን በኋላ ሁለት ምርጫ ይመጣልናል ስለዚህ ኮድ ብሎክ ሲንም C++ን መጻፍ እንችላለን ማለት ነው C++ የመጣው ከሲ ስለሆነ C++ን ካወቅን ሁሉን ፕሮግራሚንግ ላንጉዌጆች ይቀሉልናል ማለት ነው ስለዚህ እንደዛ እናደርጋለን C++ ነክተን ኔክስት እናደርጋለን ከዛ በኋላ ለፕሮጀክታችን ታይትል ወይም ደግሞ የፕሮጀክታችንን ስም እንሰጣለን ከማለት እዚህ ጋር የፈለግነው ኔም እንሰጣለን ከዛ በኋላ ከፈለግን ፕሮጀክታችን የሰራነው አፕሊኬሽን የቱ ጋር ሴቭ እንደሚሆን እዚህ ጋር ማስተካከል እንችላለን ማለት ነው ስለዚህ እኔ ዶክመንት ውስጥ ነው ያደረኩትኝ ከዛ ኮድብሎክ የሚል ፎልደር ውስጥ ከተኩትኝ ማለት ነው እናንተ እንደፈልጋችሁ ማድረግ ትችላላችሁ ከዛ በኋላ ኔክስት እንላለን ከዛ በኋላ አሁንም መልሰን ኔክስት እንላለን ማለት ነው ፊኒሽ ካደረግነው በኋላ የመጀመሪያ ፕሮጀክታችንን አገኘን ማለት ነው የመጀመሪያ ፕሮጀክታችን ሶርስ የምትላለች በስተግራ በኩል አለችኛው ማለት ናት ከዛ ሜን ሲፒፒያችን የምትላለች ሜን ሲፒፒ ማለት ሜን C++ ፕሮግራሚንግ ላንጉዌጃችን ነው ማለት ነው ስለዚህ እሱን ደብል ክሊክ እናደርጋለን ደብል ክሊክ ስናደርገው ይሄኛውን እናገኛለን ማለት ነው ስለዚህ ራን በመናደርግበት ጊዜ ይሄ ራሱን በራሱ ያለ ነው በሚቀጥለው ቪዲዮዎች እናያለን ራን ስናደርግ ወይም ፕሮጀክታችን መስራት አለ መስራቱን ለማወቅ ቢውልድ የሚላለ ከዛ ቢውልድ ኤንድ ራን አለ ወይም ደግሞ F9ን መንካት እንችላለን ማለት ነው ከዛ በኋላ ይሄንን ቢውልድ ኤንድ ራን ስናደርገው ኮማንድ ፕሮሞት የምትመስል ወይም ደግሞ ልክ እንደዚህ አይነት ዊንዶውስ ይወጣል ማለት ነው ስለዚህ ልክ እንደዚህ ከወጣ ፕሮጀክታችን ሰርቷል ሶፍትዌራችን በትክክል ይሰራል ማለት ነው ስለነበረን ቆይታ አመሰግናለሁ በሚቀጥለው በደንብ እናያለን ማለት ነው መልካም ጊዜ ባይ